ሰላም እንዴት ናችሁ? ዳታን ከዳታ ቤዝ ሴሌክት ስናደርግ በቅደም ተከተል ተደርድሮ ላይመጣ ይችላል። ለምሳሌ እንደምታዩት የስም ኮለመን በተዘበራረቀ ኦርደር ነው ያለው። ስለሆነም ይህንን ሪዛልት ሶርት ማድረግ ከፈለግን ኦርደር ባይ የሚባል ክሎዝ እንጠቀማለን። ይህንን ኩዌሪ በፈርስት ኔም ሶርት እናድርገው። አሁን እንደምታዩት ዳታውን ሶርት አድርጎልናል። በዲፎልት ኦርደር ባይ ክሎዝ ሶርት የሚያደርገው ከትንሽ ወደ ትልቅ ወይም ከኤ ጀምሮ ወደ ዜድ ነው። ይህም ደግሞ አሰንዲንግ ኦርደር ይባላል። ዲፎልቱን መቀየር ከፈለግንና ከትልቅ ወደ ትንሽ ወይም ከዜድ ጀምሮ ወደ ኤ ሶርት እንዲያደርግልን ከፈለግን ይህንን ኪወርድ እንጠቀማለን። ይህም ማለት ዲሰንዲንግ ማለት ነው፣ ከላይ ወደ ታች ማለት ነው። ረን እናድርገውና እንየው። እንደምታዩት አሁን ከላይ ወደ ታች ሶርት አድርጎልናል። ዲፎልቱ አሰንዲንግ ኦርደር ነው። ነገር ግን አሰንዲንግ ብለን መጻፍ አያስፈልገንም። ባዶ ከተውነው ምን ማለታችን እንደሆነ ያውቃል። አሁን ደግሞ እንደ ሰለሪ ባለ ኒውመሪክ ኮለመን ሶርት እናድርግ። እንደምታዩት ከትንሹ ደሞዝ ጀምሮ እስከ ትልቁ ደሞዝ ድረስ በቅደም ተከተል ሶርት አድርጎልናል። ዲሰንዲንግ ኪወርድን በመጠቀም እንደ ቅድሙ ከትልቁ እንዲጀምር ማድረግም እንችላለን። እንደምታዩት አሁን ከትልቁ ሰለሪ ጀምሮ ወደ ትንሹ ሶርት አድርጎልናል። ኦርደር ባይ ክሎዝ ጋር የኮለመን ስም መጻፍ ካልፈለግን በኮለመን ስሙ ፈንታ ቁጥር መጠቀም እንችላለን። ለምሳሌ ይህንን ኩዌሪ በፈርስት ኔም ሶርት ማድረግ ከፈለግን እንዲህ ማድረግ እንችላለን። በዚህ ኩዌሪ ፈርስት ኔም የመጀመሪያ ኮለመን ስለሆነ ነው አንድ ቁጥር የተጠቀምነው። በላስት ኔም ሶርት ማድረግ ብንፈልግ ደግሞ ሁለት ቁጥርን እንጽፋለን። ላስት ኔም ሁለተኛው ኮለመን ስለሆነ። ሴሌክት ክሎዝ ውስጥ ካሉት የኮለመኖች ብዛት ውጪ የሆነ ቁጥር ከሰጠነው ኢረር ሜሴጅ ያሳየናል። እዚህ ጋር እንደምታዩት ሴሌክት ክሎዝ ሶስት ኮለመኖች ብቻ ነው ያሉት። እኛ ደግሞ በአራተኛው ኮለመን ሶርት አድርግልን እያልነው ነው። በዚህ ምክንያት ነው ኢረር ሜሴጅ ያሳየን። እዚህ ሴሌክት ክሎዝ ውስጥ ባላካተትነው ኮለመንም ሶርት ማድረግ እንችላለን። ማለትም ኦርደር ባይ ክሎዝ ጋር የተጠቀምነው ኮለመን የግድ ሴሌክት ክሎዝ ውስጥ መኖር አይጠበቅበትም። እንደምታዩት በትክክል ረን አድርጓል። ነገር ግን የሰጠን ሪዛልት እንደምንፈልገው መሆን አለመሆኑን ማረጋገጥ አንችልም። ምክንያቱም ሶርት አድርግበት ብለን የሰጠነው ኮለመን ሪዛልት ውስጥ የለም። ይህም በመሆኑ ኦርደር ባይ ክሎዝ ጋር የተጠቀምነውን ኮለመን ሴሌክት ክሎዝ ጋር ማካተቱ መልካም ነው። እንደምታስታውሱት የኮለመን ኤሊያስ ኔሞችን ሴሌክት ክሎዝ ውስጥ እና ኦርደር ባይ ክሎዝ ውስጥ ብቻ መጠቀም እንችላለን ብለናል። ለምሳሌ እዚህ ጋር ፈርስት ኔም እና ላስት ኔም ኮንካቲኔት ተደርገው ፉል ኔም የሚል ኤሊያስ ኔም ተሰጥቷቸዋል። ስለሆነም በዚህ ጥምር ስም ሶርት ማድረግ ከፈለግን ኦርደር ባይ ፉል ኔም ማለት እንችላለን። እስካሁን ያየነው በአንድ ኮለመን ብቻ ወይም በአንድ ሌቭል ብቻ እንዴት ሶርት እንደምናደርግ ነው። የዚህን ኩዌሪ ሪዛልት ተመልከቱ። እንደምታዩት ፈርስት ኔም ሶርት ተደርጓል። ነገር ግን ላስት ኔም ያለ ቅደም ተከተል ነው ያለው። እዚህ ጋር ሰለሞን የሚባል ተመሳሳይ ስም ያላቸው ሁለት ሰራተኞች አሉ። የእነዚህ ሰራተኞች ላስት ኔም ይለያያል። ነገር ግን እንደምታዩት ላስት ኔም ሶርት አልተደረገም። ስለሆነም በሌላ በተጨማሪ ኮለመንም ሶርት እንዲያደርግልን ከፈለግን እንዲህ አድርገን ኦርደር ባይ ክሎዝን እናሻሽለዋለን። አሁን እንደምታዩት ላስት ኔምም ቅደም ተከተል ይዟል ወይም ሶርት ተደርጓል። መልቲ ሌቭል ሶርቲንግ ላይ ዲሰንዲንግ ኦርደር መጠቀም ከፈለግን ለሁሉም ኦርደር ባይ ክሎዝ ውስጥ ላስቀመጥናቸው ኮለመኖች ዲሰንዲንግ የሚለውን ኪወርድ መጠቀም አለብን።
አንዱ ኮለመን ጋር ብቻ ዲሴንዲንግ የሚለውን ኪወርድ ብናደርግ ግን ሌሎቹን በአሰንዲንግ ኦርደር ነው ሶርት የሚያደርጋቸው። እንደምታዩት ፈርስት ኔምን በአሰንዲንግ ኦርደር፣ ላስት ኔምን ደግሞ በዲሰንዲንግ ኦርደር ሶርት አድርጓቸዋል። በመልቲ ሌቭል ሶርቲንግ ጊዜም በኮለመን ስም ፈንታ ቁጥር መጠቀም እንችላለን። የኤስኪዌል ኦርደር ባይ ክሎዝ ነል የሆኑ ቫሊዎችን በዲፎልት መጀመሪያ ላይ ነው የሚያስቀምጣቸው። ኦራክል ደግሞ መጨረሻ ነው የሚያስቀምጣቸው። ነገር ግን ዲሰንዲንግ ኪወርድን በመጠቀም ያንን ወደምንፈልገው መቀየር እንችላለን። ትምህርቱ ይቀጥላል፣ ግን ከዛ በፊት ይህንን ቪዲዮ ከወደዳችሁት እና ጠቃሚ ሆኖ ካገኛችሁት ከታች ላይክ የምትለው ምልክት ክሊክ በማድረግ አሳውቁኝ፣ ለሌሎችም ሼር አድርጉ። ቀጣይ ቪዲዮችን አፕሎድ ሳደርግ ማስታወሻ እንዲደርሳችሁ ሰብስክራይብ የምትለው ምልክት ክሊክ አድርጉ። አንዳንዴ ኩዌሪው የሚሰጠንን ሮዎች በሙሉ ማየት ላንፈልግ እንችላለን። ለምሳሌ ሊሰጠን ከሚችለው ብዙ ሮዎች ውስጥ አምስቱን ብቻ ማየት ልንፈልግ እንችላለን። በዚህ ጊዜ ነምበር ኦፍ ሮውስን ሊሚት ማድረጊያ ኪወርድ እንጠቀማለን። ይህ ኪወርድ ሶርት ማድረጊያ አይደለም፣ የሮውን ብዛት ሊሚት ማድረጊያ ነው። እንደምታዩት ከ25 ሰራተኞች አምስቱን ብቻ ሰጥቶናል። ከፈለግን ደግሞ ኮለመን ኔሞችን መዘርዘር እንችላለን። ከጠቅላላው የሮ ብዛት የተወሰነውን ፐርሰንት ብቻ መጠየቅም እንችላለን። ለምሳሌ ሊሰጠን ከሚችለው ጠቅላላ ሮዎች ውስጥ 50%ን ብቻ እንዲያሳየን መጠየቅ እንችላለን። እንደምታዩት ከ25 ሰራተኞች ውስጥ 13ቱን ሰጥቶናል። ዳታውን ሶርት ካደረግን በኋላም የሚሰጠንን ሪዛልት ብዛት ሊሚት ማድረግ እንችላለን። ለምሳሌ በደሞዝ ከትልቁ ወደ ትንሹ ሶርት አድርጎ አምስቱን የድርጅቱን ከፍተኛ ተከፋይ ሰራተኞች እንዲያሳየን ማድረግ እንችላለን። በሳላሪ ሶርት ስናደርግ 25 ሮዎችን እናገኛለን። ቶፕ የሚለውን ኪወርድ በመጠቀም አምስቱን የድርጅቱን ከፍተኛ ተከፋዮች እንዲያሳየን ማድረግ እንችላለን። በኦራክል ደግሞ ይህንን ማድረጊያ አንድ ራሱን የቻለ ክሎዝ አለ። እንደምታዩት እዚህ ጋር ፌች ፈርስት ሲክስ ሮውስ ኦንሊ የሚል ነገር ጽፈናል። ይህም ማለት ከጠቅላላው ሰራተኛ ስድስቱን ብቻ ስጠን ማለት ነው። ረን እናድርገው። እንደምታዩት ስድስት ሰራተኞችን ሰጥቶናል። ልክ እንደ ቅድሙ እዚህም ጋር የምንፈልጋቸውን ኮለመኖች ብቻ መዘርዘር እንችላለን። በፐርሰንትም መጠየቅ እንችላለን። ኦርደር ባይ ክሎዝንም ማካተት እንችላለን። ይህንን ኩዌሪ እንመልከተው። እንደምታዩት ከ25 ሰራተኞች 15 ሰራተኞችን ብቻ ሰጥቶናል። ያም ማለት የመጀመሪያዎቹን 10 ሰራተኞች አልሰጠንም። ይህም የሆነው እዚህ ጋር ኦፍሴት 10 ሮስ ስላልነው ነው። ኦፍሴት 10 ሮስ ካልነው የመጀመሪያዎቹን 10 ሮዎች ያስቀራቸዋል ማለት ነው። አስሩን ካስቀረ በኋላ ደግሞ የቀሩትን በሙሉ ሳይሆን ከቀሩት ላይ አምስቱን ብቻ እንዲሰጠን ብንፈልግ ደግሞ እንዲህ እንጽፋለን።
ይህ የኤስኪዌል በአማርኛ ትምህርት ዘጠነኛው ክፍል ነበረ። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ ላይክ፣ ሰብስክራይብ እና ሼር አድርጉ። ቀጣዩን ክፍል ከዚሁ ስክሪን ላይ ክሊክ በማድረግ ወይም ከዩቲዩብ ሰርች አድርጋችሁ መመልከት ትችላላችሁ። ከዚህ በመቀጠል የተወሰኑ ጥያቄዎች በስክሪኑ ላይ ይቀርባሉ። እነዚህ ጥያቄዎች እስካሁን ያየናቸውን ነገሮች እንድታስታውሱ ወይም መልሳችሁ እንድታስቡ የሚረዱ ናቸው። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።